ሰላም የተከበራችሁ ቤተሰቦቼ በዛሬ ቪዲዮ ላይ ቀላል በቀላሉ የሚዘጋጅ ነገር ግን ለማቅለጥ ፈታኝ ብለን መንጠራውን የሆድ አካባቢ ስብ የማቅለጥ አቅም ያለው በሳይንስ የተመሰከረለት ድንቅ መጠጥ እናያለን። ለማቅለጥ ሚከብደው የሆድ አካባቢ የሚገኘው የስብ ክምችት ወይም ቦርጭ የትኛው ነው? ለምን አስቸጋሪ ሆነ? የዛሬው መጠጥ እንዴት ሳይንሳዊ በሆነ መንገድ ሊረዳን ይችላል? የዛሬው መጠጥ በተለይ ቢጠቀሙ ውጤታማ ለውጥ ማየት የሚችሉት እነማን ናቸው? መቼ ነው መጠጣት ያለብን? ሁሉንም አብጠርጥረን እናያዋለን። የዛሬው ቪዲዮ ሆድ አካባቢ ቦርጭ ኖሯችሁ ለማቅለጥ የተቸገራችሁ ላላችሁ ሰዎች ስለ ቦርጭ ወይም ስብ ጽንሰ ሐሳቡን ተረድታችሁ ለውጥ ማግኘት ወደምትችሉበት መንገድ ይመራችኋል። ይህን መጠጥ ልዩ የሚያደርጉት ምክንያቶች ምንድናቸው? አንደኛ ከምንም አይነት የጎንዮሽ ጉዳቶች የጸዳ ነው። ሁለተኛ ስብን ከማቅለጥ ባለፈ ሌሎች ዘርፈ ብዙ ጥቅሞችን ያለ ስስት ይለግሰናል። ሶስተኛ በቀላሉ የሚገኝና ለማዘጋጀት ማይከብድ ነው። አራተኛ ከወር አበባ ጋር ተያይዞ ለሚፈጠሩ ህመሞች እንደ ማስታገሻ ይረዳችኋል። ወደ ግብአቶቹ ከመሄዳችን በፊት ስለ ሆድ ቦርጭ አይነቶች ጠቃሚ ሀሳቦችን ላንሳላችሁ። በአጠቃላይ ሆዳችን አካባቢ ሁለት አይነት ስቦች አሉ። የመጀመሪያው ቪሰራል ፋት ወይም ቪሰራል ስብ እንለዋለን። ይህ ስብ አይነት የሆዳችን ውስጠኛው ክፍልና ሆዳችን ውስጥ ያሉ የተለያዩ ሰውነታችን ክፍሎችን ሸፍኖ የሚገኝ የስብ አይነት ነው። በዋነኝነት ኩላሊትን፣ ጉበትን፣ አንጀትን፣ ጣፊያንና ሌሎችንም። ይሄ ስብ የነጭ ስቦች ጥርቅም ነው። ለማቅለጥ ከባድ የስብ አይነት ብለን የምንጠራው ነው። ብዙ ሰዎች ከዚህ ስብ ጋር ተያይዞ ለቦርጭ ይጋለጣሉ። ከዚህ ስብ ጋር ተያይዞ የተፈጠረ ቦርጭ የሰውነት ቅርጽን የማዝነፍ ወይም ከልብስ አልፎ ለሌላ ሰው ጎልቶ እንዲታይ የማድረግ እድልንም ይፈጥራል። አሁንም ግን ይሄ ስብ አይነት ክምችቱ ከፍ ያለ በመጣ ቁጥር ለተለያዩ ጤና ችግሮች ሊያጋልጠን ይችላል። ለምሳሌ ያክል ለልብ በሽታ፣ ለታይፕ 2 ስኳር በሽታ፣ ለኮሌስትሮል መጠን ከፍ ማለትና ለሌሎችም ሊያጋልጠን ይችላል። ቪሰራል ብለን የምንጠራው ስብ በእጃችን ነክተን ማወቅ የምንችለው ስብ አይደለም። ውስጥ ላይ የሚገኝ ስብ ነው። አሁንም ግን ለማቅለጥ የሚከብድ ስብ አይነት ነው። የዚህ ስብ ክምችት በሰውነታችን ላይ በሁለት ምክንያቶች ሊፈጠር ይችላል። አንደኛ ከአመጋገብ ሂደት ጋር ተያይዞ በተለይ የምንመገባቸው አብዛኛዎቹ ምግቦች በውስጣቸው ከፍተኛ ካሎሪን ይዘው በውስጣቸው ዝቅተኛ የንጥረ ነገሮች ክምችት ከሆነ ያላቸው በቀላሉ በሰውነታችን ውስጥ ገብተው የዚህ ፋት ወይንም ቪሰራል ብለን የምንጠራውን ፋት ጥርቅምን ሊያስከትሉ ይችላሉ። ሁለተኛው ከሆርሞን ጋር ተያይዞ ነው። ከሆርሞን ጋር ተያይዞ እንዴት ነው የሚፈጠረው? ብዙ ጊዜ ሰዎች በተደጋጋሚ ለጭንቀት ለውጥረት በሚጋለጡበት ጊዜ አድሬናል ብለን የምንጠራው እጢ ኮርቲሶል ብለን የምንጠራውን ሆርሞን በተደጋጋሚ በከፍተኛ መጠን ለማመንጨት ይገደዳል። በዚህ ሰዓት ላይ ኮርቲሶል ሆርሞን ወይንም የጭንቀት ሆርሞን ብለን የምንጠራው በአድሬናሊን እጢ አማካኝነት በጣም በሰውነታችን እየተመረተ በሚሄድበት ጊዜ ሰውነታችን ይሄን ቪሰራል ብለን የምንጠራውን ፋት በተለያዩ ሰውነታችን ክፍሎች ላይ ለማጠራቀም ይገደዳል። በዋነኝነት ሆዳችን፣ ደረታችንና ፊታችን አካባቢ ላይ ብዙ ጊዜ ደረትና ፊት አካባቢ ላይ የሚፈጠር የስብ መከማቸት ከዚህ ጋር በተያያዘ የሚፈጠር ነው። ከሆርሞን ጋር በተያያዘ የሚፈጠር ነው። ሰዎች በተደጋጋሚ ለጭንቀትና ለውጥረት በሚጋለጡበት ጊዜ በሰውነታቸው ላይ በቀላሉ ይፈጠራል። ብዙ ጊዜ ደረትና ፊት አካባቢ ላይ የተፈጠረ የስብ ክምችት ሊጠፋ ከሚችልባቸው በጣም ውጤታማ መንገዶች መካከል አመጋገብን ማስተካከልና ራስን ከጭንቀትና ከውጥረት ማላቀቅ ነው። በእንዲህ አይነት መንገድ ፊትና ደረት አካባቢ የተፈጠረን የስብ ክምችት ማቅለጥ ይቻላል። ካለበለዛ ግን ከጭንቀት ከውጥረት ራሳችንን ማናረግ ከሆነ ምንም ያክል እንቅስቃሴዎችን ብናረግ አሁንም ቅድም ባልኩት አማካኝነት ኮርቲሶል ሆርሞን በቀላሉ በሰውነታችን ላይ ከፍ እያለ እየተመረተ ይሄኛው ቪሰራል ብለን የምንጠራው ፋት በሰውነታችን ላይ እንዲከማች ሊያስገድደው ይችላል። አብዛኛውን ጊዜ ከቪሰራል ስብ ክምችት ጋር ተያይዞ የተፈጠረን ቦርጭ በሚከተሉት መንገዶች ልናጠፋው እንችላለን። አንደኛ የስኳር ይዘት ያላቸው መጠጦች በማቋረጥ፣ ምክንያቱም እነዚህ በውስጣቸው ከፍተኛ ካሎሪ መጠን ስላላቸው። ሁለተኛ በቂ እንቅልፍ በማግኘት፣ በቂ እንቅልፍ ማግኘት ራሳችንን ከውጥረትና ከጭንቀት ስለሚገላግል። ሶስተኛ በቀን ውስጥ 30 ደቂቃ ያክል ኤሮቢክ እንቅስቃሴዎችን በማድረግ ለምሳሌ ያክል መሮጥ፣ ሳይክል መንዳት፣ መራመድ ሌሎችንም። የመጨረሻው አመጋገብ ላይ ለውጥ በማድረግ
ስብን የማቅለጥ ባህሪ ያላቸውን መጠጦች እቤታችን በማዘጋጀት ውጤታማ ለውጥን ማግኘት እንችላለን። በተለይ እቤታችን የምናዘጋጃቸው መጠጦች ቪሰራል ስብን ማቅለጥ እንደሚችሉ እንደማይችሉ ማረጋገጥ ማወቅ ያስፈልጋል። ምክንያቱም ቪሰራል ብለን የምንጠራውን ስብ የማቅለጥ አቅም ያላቸው በቤታችን የምናዘጋጃቸው መጠጦች በጣም ጥቂት ስለሆኑ አብዛኛዎቹ መጠጦች ሁለተኛ ላይ የምጠቅሰውን የስብ ክምችት የማቅለጥ አቅማቸው ከፍተኛ ነው። ነገር ግን ይሄን ቪሰራል ስብ ብለን ምንጠራውን የስብ ክምችት የማቅለጥ አቅም ያላቸው መጠጦች ቤታችን ማዘጋጀት ምንችላቸው ጥቂቶቹ ናቸው። ሁለተኛው ሆድ አካባቢ ቦርጭን የማስከተል አቅም ያለው የስብ አይነት ሰብኩቴነስ ብለን ምንጠራው የስብ አይነት ነው። ይሄ ፋት አይነት ወይም ስብ አይነት የቆዳችን ግድግዳ ላይ የሚገኝ የስብ አይነት ነው። ለማቅለጥ የሚከብድ የስብ አይነት ነው። ልክ እንደ ቪሰራል ፋት ማለት ነው። ጥቂት ማይባሉ ሰዎች ለቦርጭ ይጋለጣሉ ከዚህ የስብ ክምችት ጋር ተያይዞ። የዚህ ስብ አይነት ካመጋገብ ለውጥ ጋር ተያይዘው ነው አብዛኛው ጊዜ ሰውነታችን ላይ በተለይ ሆዳችን ላይ ተጠራቅሞ ቦርጭን የሚያስከትለው። የዚህ ስብ ክምችት ብዙ ጊዜ ከሆርሞን ጋር ተያይዞ አይፈጠርም። አሁንም ከሆርሞን ጋር ተያይዞ ቅድም በጠቀስነው መንገድ ሊፈጠር ይችላል። ብዙ ጊዜ ግን ይሄ ስብ ሰውነታችን ለሚከማቸው ካመጋገብ ለውጥ ጋር ተያይዞ ነው። አብዛኛው ጊዜ ይሄ ስብ ሰውነታችን ላይ ከፍተኛ ችግርን አያስከትልም። ለምሳሌ ቪሰራል ብለን የምንጠራው ስብ በሰውነታችን ላይ ክምችቱ ከፍ ያለ በሄደ ቁጥር በከፍተኛ ደረጃ ለተለያዩ ጤና ችግሮች ሊያጋልጠን ይችላል። በተቃራኒው ይሄኛው ሰብኩቴነስ ብለን የምንጠራው የፋት አይነት ወይም ደግሞ የስብ አይነት በከፍተኛ ደረጃ በሰውነታችን ላይ ቢኖር እንኳን እንደ ቪሰራል የፋት አይነት ከፍተኛ ጤና ችግርን አያስከትልም። አብዛኛው ጊዜ ይሄኛው ሰብኩቴነስ ብለን የምንጠራው ፋት ከነጭ ፋትና ከቡናማ ፋት የሚሰራ ነው። በባለፈው ስለ ቡናማ ፋት አይተናል ምን ያህል ጥቅም እንዳላቸው። በአጠቃላይ ይሄኛው ሰብኩቴነስ ብለን የምንጠራው ፋት የቆዳችን ግድግዳ ላይ የሚገኘው የፋት አይነት ከፍተኛ ጥቅሞች ለሰውነታችን ይሰጣል። አንደኛ በቀላሉ ሰውነታችን ላይ በመጠራቀም ሰውነታችን ኃይልን መጠቀም ሲፈልግ እነዚህን ፋቶች ነው ወደ ኃይል የሚቀይራቸው። ሌላኛው በምንወድቅበት ሰዓት አጥንቶቻችንንና የተለያዩ ጅማቶቻችንን የሚሸፍነው የፋት አይነት ይሄኛው ሰብኩቴነስ ብለን የምንጠራው የፋት አይነት ነው። አብዛኛዎቹ ቤታችን አዘጋጅተን ቦርጭን ለማቅለጥ ፋትን ለማቅለጥ ወይም ደግሞ ስብን ለማቅለጥ የምንጠቀማቸው መጠጦች ይህንን ፋት የማቅለጥ አቅም አላቸው። አሁንም ግን ይህ ፋት ለመቅለጥ ልክ እንደ ቪሰራል ፋት አስቸጋሪ የስብ ወይም ደግሞ የፋት አይነት ነው። ታዲያ የዛሬው መጠጥ እንዴት ነው ይሄን ለማቅለጥ የሚከብድ የስብ አይነት አቅልጦ ቦርጭን ከሰውነታችን ላይ የሚያስወግደው? እናየዋለን። የሚያስፈልጉን ግብአቶች ሁለት ናቸው። የመጀመሪያው ቀረፋ ነው። ሰውነታችን ከላይ ቪሰራል ብለን የጠራ ነው የሆዳችን ውስጠኛ ክፍል ላይ ተጠራቅሞ ቦርጭን ያስከተለብን ያለውን ስብ እንዲያቀልጥ የማነቃቃት ስራን ይሰራል። ይህን ስልጣን በልግስና ያከናነበው ሲኒማልደሃይድ ብለን የምንጠራው ውህድ ነው። ይህ ውህድ ቀረፋ ውስጥ በተፈጥሮ የሚገኝና ሌሎች ዘርፈ ብዙ ጥቅሞች ያሉት ውህድ ነው። ለምሳሌ ያክል ጃፓን ውስጥ በተደረገ ጥናት ከቪሰራል ስብ ክምችት ጋር ተያይዞ ሆዳቸው አካባቢ ላይ ቦርጭ ተፈጥሮባቸው የነበሩ ሰዎች ቀረፋን ለአንድ ወር በተከታታይ ተጠቅመው ከፍተኛ ለውጥን አይተዋል። ያም ብቻ ሳይሆን ቀረፋ ለስኳር በሽታ በተለይ ታይፕ 2 ብለን ለምንጠራው ስኳር በሽታና ለከፍተኛ የኮሌስትሮል ክምችት የመጋለጥ እድልን ይቀንሳል። ያን አቅም የሰጡት ደግሞ ከላይ ጠቀስነው ሲኒማልደሃይድ ብለን የምንጠራው ውህድና ዩጂናል ብለን የምንጠራው ውህዶች ናቸው። ቀረፋ ከዚህ ባለፈ የጸረ ብግነት የጸረ ባክቴሪያልና የጸረ ተባይ ባህሪም አለው። ይህን ባህሪ ደግሞ ለቀረፋ የሸለመው ዩጂናል ብለን የምንጠራው ቀረፋ ውስጥ በተፈጥሮ የሚገኘው ውህድ ነው። ከዛ ባለፈ ቅድም እንደጠቀስኩላችሁ ከወር አበባ ጋር ተያይዞ የሚፈጠር የህመም ስሜትን የማስታገስ ባህሪ አለው። ከላይ የጠቀስነው የጸረ ብግነት ባህሪ ቀረፋ ውስጥ ስላለ በተለይ ደግሞ ቀረፋን ከዝንጅብል ጋር በሻይ መልክ መጠቀም ከፍተኛ ለውጥን ይሰጣችኋል ከወር አበባ ህመም ጋር። ሌላኛው የሚያስፈልገን ግብአት ማር ነው። በተለይ ንጹህ ማር ብታገኙ እጅግ በጣም መልካም ነው። ማር የምግብ ፍላጎትን የመቀነስ ባህሪ አለው። በተለይ ግሬሊን ሆርሞን ላይ ተጽዕኖ በማድረግ ውስጥ የጠጋብ ስሜትን በሰውነታችን ላይ በመፍጠር በየቀኑ የምንጠቀመውን የካሎሪ መጠን የመቀነስ አቅም አለው። ሌላኛው ማር የጸረ ባክቴሪያል ባህሪም አለው። ይህን ባህሪ ያገኘው እንዴት ነው? በሰውነታችን ውስጥ የሃይድሮጅን ፐሮክሳይድ ምርትን በማበረታታት በተለይ ሳምባና ሆድ አካባቢ ላይ
ባለፈው ስለ ሃይድሮጂን ፐሮክሳይድ ውህድ ብዙ ነገሮችን አይተናል እንዴት እንደሚጠቅመን አንደኛ የምግብ መፈጨት ሂደትን በሰውነታችን ላይ ያበረታታል ሁለተኛ ከሰውነታችን ላይ አላስፈላጊ የሆኑ ባክቴሪያዎችን ያስወግዳል ብለናል የዚህን ሃይድሮጂን ፐሮክሳይድ መመረትን ያበረታታል ማር በአጠቃላይ እነዚህ ሁለቱ የሚያስፈልጉን ግብአቶች ናቸው መጠናቸውን እንይ አንደኛ የሚያስፈልገን 1/2 ሻይ ማንኪያ ቀረፋ ያስፈልገናል በተቻላችሁ አቅም ቀረፋውን እቤታችሁ ወቅታችሁ ብታዘጋጁ መልካም ነው ምክንያቱም ገበያ ላይ የምታገኛቸው ቀረፋዎች ኳሊቲያቸው ወይም ደግሞ ጥራታቸው የወረደ ሊሆን ስለሚችል ቤታችሁ ወቅታችሁ ቀረፋን ማዘጋጀት ብትችሉ እጅግ በጣም ጥሩ ነው ሁለተኛ 1 ሻይ ማንኪያ ማር ያስፈልጋችኋል ሶስተኛ 2 የሻይ ብርጭቆ ውሃ ያስፈልጋችኋል እንዴት ነው የምታረጉት መጀመሪያ ይሄን 2 የሻይ ብርጭቆ ውሃ ማፍላት ካፈላችሁ በኋላ ታወርዱታላችሁ እንዳወረዳችሁ ግማሽ የሻይ ማንኪያ ቀረፋውን መጨመር እዛ ላይ በተመሳሳይ መንገድ 1 ሻይ ማንኪያ ያዘጋጃችሁትን ማር መጨመር በመቀጠል በደንብ ማማሰል ካማሰላችሁ በኋላ ይሄን ሁለት ጊዜ መጠቀም ትችላላችሁ አንዱን ብርጭቆ ጧት ላይ ቁርስ ከመመገባችሁ ከተወሰነ ሰዓት በፊት ሁለተኛውን ብርጭቆ ማታ ላይ ከመተኛታችሁ ከተወሰነ ሰዓት በፊት ለምሳሌ ያክል ከ2 ሰዓት በፊት መጠቀም ትችላላችሁ ጧት ላይ ከመመገባችሁ ከ1 ሰዓት በፊት መጠቀም ትችላላችሁ በእንዲህ አይነት መንገድ ተጠቀሙት ከፍተኛ ለውጥን ታዩበታላችሁ በዛሬ ቪዲዮ ላይ አንድ ጠቃሚ ሐሳብ እንዳገኛችሁበት ተስፋ አደርጋለሁ ይሄን ቪዲዮ ለሌሎች እህቶችና ወንድሞች ሼር በማድረግ የበኩላችሁን እንድትወጡ በዚህ አጋጣሚ አበረታታችኋለሁ በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ ባይ